የኢትዮጵያ ሲቪል አቪዬሽን ባለሥልጣን ከዛሬ ጥቅምት 27 2013 ዓ.ም ከጠዋቱ 2 ሰዓት ጀምሮ የመቀለ፣ የሽረ፣ አክሱም እና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን አስታወቀ። ባለሥልጣን መስሪያ ቤቱ በተመሳሳይ ሁሉም የሚመለከታቸው አካላት በተገቢው የመገናኛ ዘዴ እንዲያውቁ መደረጉንም አስታውቋል። በተጨማሪ የኢትዮጵያ ሲቪል አቪዬሽን ባለሥልጣን በሰሜን ኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር አሳስቧል። ከጥቅምት 25 2013 ዓ.ም ጀምሮ የኢትዮጵያ ሲቪል አቪዬሽን ባለሥልጣን በሰሜን የኢትዮጵያ አየር ክልል ውስጥ የሚያቋርጡ ዓለም አቀፍና የሀገር ውስጥ የበረራ መስመሮች ለማንኛውም የበረራ አገልግሎት የተዘጉ መሆኑን ለሁሉም ዓለም አቀፍ ሀገራት ማስታወቁ የሚታወስ ነው። ከዚህ ጋር ተያይዞ በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር አሳስቧል።